በሀገራችን በፕሮጀክት ማኔጅመንት ችግር ምክንያት ብዙ ምስቅልቅል ያሉ ነገሮችን ያለፈች ሀገር እንደመሆኗ መጠን አንድ አዲስ ምዕራፍ የከፈተ በተለይ ፕሮጀክቶቻችን ከሀሳብ ማመንጨት ጀምሮ አሳታፊነታቸውም እንደዚሁ ደግሞ በጊዜም በሀብትም በአጠቃላይ ለህብረተሰቡ ጥቅም መስጠት በሚገባቸው ወቅቶች ጥቅም በመስጠት ዙሪያ ያላቸውን ጉድለት ለመቅረፍ የሚያስችል አንድ ትልቅ አዲስ ምዕራፍ የሚባል የተከፈተ አድርጌ ወስዳለሁ። ችግሩ ውስጥ ስላለፍኩበት ስለማውቀው ማለት ነው። ይሄን ስል የተሳኩ አንዳንድ ፕሮጀክቶች የሉም ማለት አይደለም። ነገር ግን አጠቃላይ ስርዓቱ በተመለከተ ያለውን ችግር ሊቀርፍ የሚችል አስተሳሰብ እና ይሄን አስተሳሰብ በፓይለት ደረጃ ተሞክሮ ለሌሎች ሊሰፋ የሚችል የፕሮጀክት አፈጻጸም ስርዓት መዘርጋቱን በውል ማየት ይቻላል። እኔም እየተረዳሁ ያለሁት ያንን ነው። አሁን በስራው የተሳተፉ ሰዎች ክቡር ጠቅላይ ሚኒስትርም ይሄንን በመምራት የተጫወቱትን ሚና ራሳቸው ሲገልጹ በአጠቃላይ እንዲህ አይነት የአመራር ስርዓት በፌደራል ብቻ ሳይሆን በክልልም በዞንም በወረዳም እየተፈጠረ ሊሄድ የሚችልበትን ቅድም ሰው በስለ ፕሮጀክት ብቻ ነው የተናገረው፣ ግን ፕሮጀክት ሊደርሺፕ ራሱ በፌደራል የሚቀር ሳይሆን እሳቸው አሁን ያመጡት አስተሳሰብ እስከ ቀበሌ ድረስ ሁሉም የሚገዛበትን ሁኔታ መፍጠር ይገባናል። ቢኮዝ ሀገራችን በጣም ትልቅ ሀገር ናት። አሁን የተጀመረው ነገር ሰፍቶ እስከ ታችኛው መዋቅር በሚደርስበት ጊዜ ነው ትልቅ ማሲብ ለውጥ ሊያመጣ የሚችለው እና ግን መሰረታዊ ለውጥ የሚያመጣ ጅምር ነው የሚል እምነት አለኝ። ስለዚህ አንዱ ከዚህ ተነስተን በአጠቃላይ በማዕከል ደረጃ የሚቀር ሳይሆን እንዴት አድርገን ይሄን ኢንስቲትዩሽናል እናድርግ፣ ተቋማዊ እናድርግ የሚል ጥያቄ መመለስ አለበት። አስታውሳለሁ ይሄ ነገር በጣም ሲጨንቀኝ የፕሮጀክት ማኔጅመንት ኢንስቲትዩት የሚል አንድ ኢንስቲትዩት አቋቁሜ ነበር። ይሄ ኢንስቲትዩት አላማውም የነበረው እንደዚህ አይነት ነገሮች ሲፈጠሩ እነዚያን አቅቦ ለሚቀጥለው ዙር ለሚሰራው ስራ ትልቅ አስተዋጽኦ ሊያበረክት በሚችልበት ደረጃ እንዲቃኝ ነው። ልክ እንደዛ አይነት ኢንስቲትዩሽንስ ይሄንን አሁን አጠቃላይ ከሚሰጠው ማብራሪያ ባሻገር ሄዶ ኮዲፋይድ ሆኖ በደንብ ተቀምጦ ለወደፊትም ትምህርት ሊሆን በሚችል ደረጃ ለማስኬድ የሚያስችል መሰረት ተጥሏል የሚል እምነት አለኝ። ስለዚህ እነዚህ ተቋማትም መስራት አለባቸው። ከዚህ ቀጥሎ ሁለተኛው ዩኒቨርሲቲዎቻችን እና የትምህርት ተቋሞቻችንም ከፕሮጀክት ማኔጅመንት አኳያ ከዚህ ምን ትምህርት ይወስዳሉ? እያንዳንዷን እኔ እስከሚገባኝ ድረስ አሁን በዛ ላይ የተሳተፉ አመራሮች አሁን እዚህ ሲገልጹ ነገሩ አልጋ በአልጋ ሆኖ ሄዷል ብሎ አይደለም እየገለጹ ያሉት። በርካታ ቻሌንጆች እንደገጠሟቸው እገምታለሁ። ምክንያቱም አስተሳሰቡ አሁን ለተቀረጸው ሂደት የሚመች አስተሳሰብ እንዳልነበረ ይታወቃል። ይሄንን አስተሳሰብ አሸንፎ ለመውጣት የተደረገው ግብግብ እንደማስበው ማለት ነው በውስጡ ባላልፍበትም ግን በጣም ከፍተኛ ልምዶችንም ተገኝቶባቸዋል። ለእያንዳንዱ ችግርም መፍትሄ የሚቀመጥባቸውን መንገዶች አሳይቷል ብዬ አምናለሁ። ስለዚህ ይሄ ጥልቀት ያለው ዲፕ አናሊሲስ ወይም ትንተና ባለው መንገድ ነገሩ በደንብ መቀመጥ አለበት። እንደዚሁ አሁን ሰንሲታይዝ ለማድረግ በመናደርገው አይነት ብቻ መቆም የለበትም የሚል አስተያየት አለኝ። እርግጠኛ ነኝ ይሄም ደግሞ ታስቦበት ይሆናል ብዬ አምናለሁ። ምክንያቱም መሰረታዊ የፕሮጀክት ማኔጅመንት ስርዓት ለመዘርጋት የሚያስችል ሁኔታ ፈጥሯል። እንግዲህ ፕሮጀክት ማኔጅመንት ሲባል የሊደርሺፑ ወሳኝ ሚና ይጫወታልና ሊደርሺፕ ስንል ክቡር ጠቅላይ ሚኒስትራችን ያሳዩት ሊደርሺፕ ብቻ ሳይሆን ከሳቸው በታች ያሉ ሊደሮች በሙሉ የተቋም ሊደሮችም የፖለቲካ ሊደሮችም በአጠቃላይ በዚህ ደረጃ እንዲሆኑ በሚያደርግ ሁኔታ መቀመር አለበት ብዬ ስለማምን ነው። ይሄ ትልቅ ለውጥ ነው። ይሄ ትልቅ ለውጥነቱ እንደተጠበቀ ሆኖ
ነገር ግን እያንዳንዱ ፕሮጀክትም የሚያመጣው ትልቅ ለውጥ ደግሞ እንዳለ መዘንጋት የለብንም። አንዳንድ ሰዎች እኔም ሰማለሁ ቀደም ኩብር ሚኒስትር ዴታ ሲገልጹ ይሄ ፕሮጀክት የማስዋብ ፕሮጀክት ወይም እንደዚህ አቅልሎ ለማየት የሚሞከርበት ሁኔታ እንዳለ ሰማለሁ። ነገር ግን መሰረታዊ ስህተት አለው ያ አስተሳሰብ። መሰረታዊ ስህተት አለው ምልበት ዋናው ምክንያት እያንዳንዱን ፕሮጀክት እንኳን ብናይ አገራችን ያላትን ተነጻጻሪ የመወዳደሪያ አቅም እንኳን ብናይ እኔ በቱሪዝም ዘርፍ ወክየም ስለመጣሁ ከዛ ጋር ማሳሰር የምናገር የሚፈልጋቸው መሰረታዊ ጉዳዮች አሉ። ኢትዮጵያ በታሪክ አጋጣሚም ያው የአፍሪካ ህብረት መቀመጫ የሆነ ከተማ ዋና ከተማ የአፍሪካ ዋና ከተማ በሚባል ከተማ አለ። ከዛም አልፎ የአፍሪካ ኢኮኖሚ ኮሚሽን ማዕከል ሆና የምትሰራናት በ ዲፕሎማሲው መስክ የሶስተኛው የዲፕሎማቲክ ማዕከል ሆና የምታገለግል አዲስ አበባ ናት ተብሎ ብዙ ይወራል። ከዚህ በፊት እናወራለን ሁላችንም አውርተናል። ነገር ግን ቀደም እንደተባለው አገራችን በርግጥ አሁን በጣም ጥሩ የኩራታችን ምንጭ የሆነ የኢትዮጵያ አየር መንገድ አለ። ብዙ የአፍሪካ ሀገሮችና የዓለም ሀገሮችን አሰሳስረው እኛን ኢትዮጵያን አዲስ አበባን ሀብ አድርጎ ወይ ማዕከል አድርጎ የሚንቀሳቀስ ተቋም ነው። ይሄ ለአፍሪካኛ ብቻ ሳይሆን ለአፍሪካውያንም ኩራት ሆኖ ያለ ተቋም ነው። ይሄንን ብዙ ማውርተናል። እነዚህ ተቀናይተው እንደተባለው ኢኮኖሚ ዋይድ ሆነ ለውጥ ሊያመጡ የሚችሉበትን ወደ መሬት ወርደን በመናይበት ጊዜ ግን ያ መሰረት የለንም። ሌላው ቀርቶ ጥሩ የኤግዚቢሽን ማዕከል የኮንፈረንስ ሴንተር የስብሰባዎችና የመጡ ሰዎች የሚሳተፉባቸው ነገሮችና ኢትዮጵያ በተለያየ መንገድ ተጠቃሚ ልትሆን የምትችልበት የሚፈጥሩ ነገሮች አናይም። ስለዚህ ይሄ ነገር በራሱ ፕሮጀክቶቹ በራሳቸው የዓለም አቀፍ ጠቀሜታቸው በጣም ሰፊ ነው ብዬ አምናለሁ። ሶ ሰዎች ለኮንፈረንስ እኛ አሁን በቱሪዝም ቦርድ ከያዝናቸው ከሀገር እቅድ የመነጩ እቅዶች አሉን። ለምሳሌ እኛ የማይስ ቱሪዝም ማለት የስብሰባዎች እና ኮንፈረንሶች፣ የኢንሴንቲቭ ትራቭልስ፣ የኤግዚቢሽን የመሳሰሉ ነገሮች በሚካሄዱበት ጊዜ በርከት ያሉ ሰዎች ወደ ሀገራችን ስለሚመጡ የፊትና የኋላ ትስስሩ በጣም ሰፊ ነው። ይሄ የሚፈጥረው የስራ እድል የነዚህ አሁን የወጣት ስራ እድል ችግር አገራችን መሰረታዊ ችግር ነው ብለን ለይተናል። እነዚህ ወጣቶች ናቸው በተለይም ሴት ወጣቶቻችን ናቸው በዚህ ጉዳይ ላይ በሰፊው የሚሳተፉት እና ይሄ ለህብረተሰቡ በቀጥታ ከሚሰጠው ጠቀሜታ አኳያ እንኳን በጣም የተለየ ነው። ስለዚህ አሳንሶ ሊታይ የሚችል ነገር አይደለም የሚል እምነት አለኝ። የኢትዮጵያ አየር መንገድ 70% የሚሆኑ ተጓዦቹ ትራንዚት ናቸው። እኛ አሁን የሌሎች ሀገሮችን ልምዶች በተለይም ደግሞ በአፍሪካ በዚህ ደረጃ የሚታወቁ የደቡብ አፍሪካ ልምድ አለ። ከደቡብ አፍሪካ ልምድ በመነሳት የስቶፕ ኦቨር ቱሪዝም የሚባል አለ። እዚህ ትራንዚት የሚያደርግ ሰው አንድ ቀን፣ ሁለት ቀን፣ ሶስት ቀን የሚያደርግ ከሆነ ኮይሻ ሊሄድ አይችልም። ሊሄድ የሚችለው ሊኖር የሚችለው እዚህ አዲስ አበባና ዙሪያው ነው ሊሆን የሚችለው። አዲስ አበባና ዙሪያው ላይ ያለውን የአለኝታ በሰፊው ጎልጉሎ ያወጡ ፕሮጀክቶች ናቸው እነዚህ። ስለዚህ በዚህ ስቶፕ ኦቨር ቱሪዝም 70% ኢትዮጵያ አየር መንገድ በሚሊዮኖች ቱሪስት የሚያሸጋግር ከሆነ እነዚህ ደግሞ አብዛኛዎቹ እዚህ አዲስ አበባ ላይ አድረው ውለው እንዲሄዱ ካስፈለገ ሊውሉበት ሊያድሩበት የሚያስችል destination ያስፈልገናል፣ product ያስፈልገናል። ይሄ አሁን ትልቅ product ነው። ሶስቱም ፕሮጀክቶች ትልቅ product ናቸው። እነዚህ ከኋላና ከፊት ከሚተሳሰረው ሁኔታ ጋር የሚፈጥሩት ነገር በጣም ሰፊ ነው። እኔ አሁን ያንን ኢኮኖሚክስ ማብራራት አስፈልጊ ነው ብዬ አልወስድም። ክቡር ሚኒስትር ዴታውም የተወሰኑ ብለዋል፣ ግን በጣም ሰፊ ነው። ስለዚህ ጠቀሜታው በጣም ትልቅ ነው። ሁለተኛ
ብዙ ሰው ማያስተውሰው በአግራችን ውስጥ አሁን ገዳይ ከሚባሉ በሽታዎች ውስጥ አብዛኛው ከልብ ጋር የተያዘ በሽታ ገዳይነቱ ትልቅ የሆነ መጥቷል። ድሮ የምናውቀውኛ የተላላፊ በሽታዎች ናቸው አግራችን ውስጥ ሰው የሚገሉት የሚል ነበር። አሁን ይሄ የሀብት ጉዳይ አይደለም። ብዙ አነስተኛ ገቢ ላይ የሚሳተፉ የህብረተሰብ ክፍሎች በልብ በሽታ ስቃይ፣ በስኳር በሽታ ስቃይ የሚደርስባቸው በርካታ ሰዎች አሉ። አንዳንድ ሰዎች እንደዚህ አይነት ፕሮጀክቶችን የመካከለኛ ገቢ ያላቸውና ትልቅ ገቢ ያላቸው ሰዎች የሚሳተፉባቸው ናቸው እንጂ ለድሃው ምን ያደርጋል የሚል አስተሳሰብ ሲያቀርቡ ሰማለሁ። ይሄም በመሰረቱ ስህተት ነው። ምክንያቱ ደግሞ እነዚህ የልብ በሽታ፣ የስኳር በሽታ የምን የሚመጡበት ዋናው ምክንያት አነሰም በዛም የህይወት ልምምድ ለውጥ እየመጣ ስለመጣ እንቅስቃሴዎች በጣም እየጎደሉ ስለመጡ ነው። ለኔ የእንጦጦ ፕሮጀክት ዝም ብሎ በእንደዚያ ደረጃ ተቃሎ ሊታይ አይችልም ብዬ አምናለሁ። ሁሉም ሰው በአዲስ አበባና ዙሪያው ላይ ያለ ሰው በዚህ የመሄድ የመንቀሳቀስ አእምሮን የማሳረፍ ሁኔታ ውስጥ በሚገቡበት ጊዜ እነዚህ ገዳይ የሆኑ በሽታዎችና ብዙ ወጪ መንግስትና ህዝብን ሊያስወጡ የሚችሉ በሽታዎችን የመቆጣጠር እድላችን ሰፊ ነው የሚሆነው። ስለዚህ ጠቀሜታው ለሁሉም የህብረተሰብ ክፍል ትልቅ ነው። ከዚህ አኳያም ፕሮጀክቶቹ እንኳን ቢታዩ ቀላል ትርጉም የሚሰጥ አይደለም። ከዛ በላይም ኢትዮጵያ ውስጥ አሁን የመስተጋብር ችግር፣ አንዳችን አንዳችንን የመረዳት ችግር፣ ታሪካችንን ለማወቅ ያለን ጥረትና ከዛ ተነስተን ኢትዮጵያዊ አንድነታችንን እያጠናከርን የመሄድ ችግር በጉልህ ይታያል። ስለዚህ እነዚህ ፕሮጀክቶች በአንድነት ፓርክም በሌላም ቦታ የተሰሩ ነገሮች ራሳችንን መልሰን እንድናይ የሚያደርጉ የመስተጋብራችንን የሚያሰፉ በቀጥታ ብቻቸውን በቂ ናቸው ባይባል እንኳ የራሳቸውን አስተዋጽኦ የሚያበረክቱ ፕሮጀክቶች ናቸው ብዬ አምናለሁ። ስለዚህ በጣም በርካታ ጠቀሜታዎች ተዘርዝረው የማያልቁ ጠቀሜታዎች ያሉ ናቸው። ግን ከጠቀሜታዎቹ ሁሉ ፓይለት እንደመሆናቸው መጠን፣ ሊሰፉ የሚችሉ ነገሮች እንደመሆናቸው መጠን ለኔ በኢትዮጵያ ውስጥ ያለውን የፕሮጀክት ማኔጅመንት ችግር በመሰረቱ ልንቀርፍ የምንችልበትን ሁኔታ የሚፈጥሩ ናቸው ብዬ አምናለሁ። ይሄ አሁን እንግዲህ ከዚህ ከተማ ውስጥ ከተሰሩ ፕሮጀክቶች አልፎ ወደ ከነዚህ ደግሞ ተለቅ ወደሚሉ ወደ ክልል የሚወርዱ ፕሮጀክቶች ጋር የታሰበ ነው። እንግዲህ ፍልስፍናው በራሱ ከትንሽ ጀምሮ ከከተማ ጀምሮ ወደ እየሰፋ የሚሄድ ሁኔታ የሚፈጥር ፍልስፍና መኖሩ በራሱ አንድ ትልቅ ነገር ለመስራት ጀምረህ ገና አቅምህን የምትፈትሽበትና ከዛ በኋላ አቅምህ አልበቃ ብሎ ስትወጥቅና ስትነሳ መከራ ከምታይበት ሁኔታ ከታች ጀምሮ እያደገ የሚሄድና አስተሳሰብ እየቀረጸ ሁኔታዎችን እያሻሻለ የሚሄድ አይነት ፍልስፍና ኢንትሮዲውስ መደረጉ በራሱ እኔ ትልቅ ነገር ነው ብዬ ነው የማምነው። Thank you.